इसकी सिंह निन्ना ये यहाँ ने अलग बाहर दार यूनिवर्सिटी इंक्यूबेशन सेंटर से ना इसकी यहाँ जीते ही ना यार जितने मिसेंट्री को रिसर्च कर चुके इसकी आसपास शिफ्ट ስለዚህ ያሉት ፕሮጀክቶች እንደሆነ ሴንተር ላይ የተሰሩት የኬሚካልና ፉድ ላይ የተያዙ ተማሪዎች ናቸው። ምሳሌ ዝሬ የምታዩት የቶማቶ ከቶማቶ እንደ ካቻ የምንጠቀምበትን ለምን በእኛ ሀገር አንሰራው? ብዙ ጊዜ ቶማቶ አንዳንድ ቶማቶች ሜዳ ላይ እናገኛቸዋለን። ተደራሽ አይደለም። ስለዚህ ለምን እኛ ይሄን ካቻኩን በፓውደር መልክና አስ ኖርማል በፔስት መልክ አድርገን ለምን አንሰራውን ብለው ነው ተማሪዎቹ የሚሰሩት ማለት ነው። ቶማቶ ካቻ ብዙ ጊዜ እንደዚህ ግሬቪ ነው። ስለዚህ ድራይ አድርጎ ፓውደር ሆኖ እንዲወጣ ሸልፍ ላይፉ ወይቱም ቀንሳ ትራንስፖርት ለማለት ያንን ሳይሆን እንደምሳሌ ነው ቅድም ያልኳል ማንጎ ሳሊ ባግራችን ብዙ ዛፎች አሉ። ስለዚህ ያ ማንጎ ብዙ ጊዜ በዚህ አይነት መልኩ ነው ኮቺ በጣም አለ በፓክ ያርጎ ማለት ነው። ስለዚህ ለምን ተማት ነው ስለዚህ በዚህ መንገድ አትተው ገበላና ነው የልጆቹ አሳማለች በዚህ መልኩ ሰርቶታል። ሌሎች ደግሞ ምንድነው ባዞላ ወይም ደግሞ ሴራሚክ ምን ነው አለ ዘይነ ወፈይ ምን አለ ባዞላ አለ። ስለዚህ ያንን ባዞላ ለምን ሴራሚክንና ሌላ ማድን ላይ እንዳሹ አይነቶች ለምን አንሰራም በእኛው በሀገራችን ብለው ልጆቹ ጀመሩ ከውጭ ከመግዛት ይልቅ ከውጭ ከመግዛት ይልቅ እኛ ላይ ሰንተን ለምን ገበያ ላይ አንገባም ብለው አስበው ነው የሰሩት። የተለያየ ቨርዥን አለ የመጀመሪያ የሰሩት ነው እኛው ጋር ማለት ቀለል ያለ ነው ጠንካራ ነው ስለዚህ ቼክ አድርጎታል እንደምታዩ ወይቱ ራሱ አንዳንዱ ቀላል ነው ቀላል ነው ማርገን ነው የሚመስለው አሁን ካለው ዌስት ማኔጅመንት ዌስት ማኔጅመንት ማኔጅመንት ዲዩሬቢሊቲ ኖርዋል ኬንያ በጣም ብዙ ይሰሩበታል አይደል ፕላስቲክ ቱ ተላይ ነው ፕላስቲክ ቱ ፊልስ ማተሪያል ፕላስቲክ ቱ ሲያምስ ያተራ ነዛጋ ይሰራል በዛም ነው ቴስቲንግ ፍሎ ፊኒሺንግ ኖርዋል ከዛ ፕሮቲን ካሉት ጥራጥሬዎቹ የተሻለ ፕሮቲን አለው ተብሎ የተገኘው የግብሩ እሱ ስለላቀ ነበር። አሁን ከፒኤች ነው ከባድ ፕሮቲን ያለው ማለት ነው። ስጋም ይሻላል። ስለዚህ ጋር ታሪፍ ምሳሌ በብዛት አለ። ኬሽኑ ነው 64% አሳያችሁ 64% የሚያስቸግሩን ፕላትኖች አሉ እየበሉን የሚያስቸግሩ ከውጭ የመጣ ኬሚካል አለ ያንኛው ግን ኦርጋኒክ አለ ነን ኦርጋኒክ ከጤና አንፃር ይጎዳል ካንሰሮጅን ነው የሚባለው ካንሰር ያመጣል ብዙ ነገር ሳሊያም በቆሎ ጋር
አምስት ነው ስለማት ፋክተር የሚጠቀሙ በስተቀር ስለማት ፋክተር የሚጠቀሙ ኬሚካል አለ አሁን እሱ አሁን ለጤና ጉዳት አለ የኛው ግን ኦርጋኒክ ነው በመጠቀም ነው እንደምታዩት ይሄ የተሰራው ነው ይሄ ኖርማል ነው ከፕላንት ናቸው ያ ማን ሲዛ ዋን ግሪደንቱ ነው መጥራቸው ናቸው ለከፕላንት ናቸው ስለዚህ አጠቃቀሙ ምን ይሻው አሁን ይሄ ሰብሮች ላይ ምን እንደምታረጋው ይሄ ስፕሬይ ነው ኖርማል ስፕሬይ ስፕሬይ ነው ይደረጋል ሚክስ ተደርጎ ስፕሬይ ይደረጋል እንደ እንደ ዊድ ኪለርነት ያገለግላል ወይስ ኦር አኒማል ኢንሴክቶች ብቻ ነው የሚያገለግለው ኢንሴክቶች ነው ኦኬ ሞር ደሞ እነሱ ማስፋት ይችላል ያስባል ማስፋት ካለባቸው ያስፋል አዎ ምሳሌ አሁን እንደ ዊድ ኪለር እንደተቀመ እንደ ሴም ጋር አለ ዊዶችን እየመረጠ አራም ይሄኛው ይበቃል ሙክራው ነው ይሄ ነው ቴስት ደርቧል በጣም ቆርፍ ነው እነዚህ ልጆች በነጋችን ላይ ተወዳድረው በሀገር አቀፍ ደረጃ ሽመት ነው አሸናፊ አሁን እንደ አጋጣሚ ሆኖ ልጆቹ ስለሌሉ አንተ ነህ ረዳህ ሌላ ጊዜ ስንመጣ ባሉበት ትምህርት ይመጣል ያኛው ስ ማሪ መስላል ይሄ ደግሞ ምንድን ነው የሸንኮራ አገዳን በመጠቀም ጣፋጭ የተለያዩ ስታርችን ጣፋጭ ነገሮችን ማስተካከል ይችላል ያንን በሀገር ውስጥ መስራት ማለት ነው ማርማራት ኦሬንጅ እንደሚሰራው ስክሮስ ከሸንኮራ አገዳ ስክሮስ ምላቸው ፕሮዳክት ያስተካክሉ ኦኬ ለቸኮላታ አለ ተለያየ ከለር ይሄው ልክ ማር ነው የሚመስለው ቀጠን ይላል እንጂ በጣም በጣም በመጠቀም ምግብ ጋር ኢዘር እንደ ድረሲንግ መሳሪያ ተጠቀመዋል ዳቦ ላይ ዳቦ ላይ ተሰራለ ከሸንኮራ አገዳ ብቻ ነው ይሄ ምግብ የተሰራው ሌሎችም ዋና የሚባሉ ሸንኮራ አገዳ ነው ሸንኮራ አገዳ ደግሞ በሀገር ውስጥ በጣም በብዛት አለ ስለዚህ በአገዳ መልኩ ወይም ደግሞ ስኳር ብቻ በማውረድ ፋንታ ብዙ እንዲህ አይነት ፕሮዳክቶችን ማውረድ ይቻላል እነዚህ እንዳለ የምታች ፕሮዳክቶች ሲሆን ሞር ምሳሌ ሀገራችን ቦች ምስቆች ብዙ አለ ኤሲ ጋር ብትያዝ የሙላጅ ጠቅናት የሚባለው ጋር በጣም ትልቅ አስፋቱ ነው ያላቸው ኮምፒውተር አለ ፋን አለ ተዚህ ጋር ሲሎ ፋን አለ
Multi-purpose mutsaran. So the calculator or the calculation mutsaran is easy. Mutsaran is usually displayed here. Clear and natural. Yeah. Fireworks. Because I said that, I thought that it was a good idea. Emigrant, no? This table will go out and go and be charged with that. Exactly. Well, I'm teaching you. This is a reaction to our new mutsaran. Because the Sulai of business, you may borrow concept to do on the channel. ያቸው ሰፖርት ነው ኮሽራይስ ካላረጋችሁ ካላረጋችሁ ቢዝነስ ካልቀየራችሁ ሳይሆን ለዛ ይሄን ነገር የለም ለዛው ላይ ነው ሰው ታዲያ ሰው ነው ኮፕተር አው ይሄ ሲልክ ድሮን ፓርኮተር እና ይሄን ፓርኮተር ይሄ ምን መሳጅ ጀምሯል ነው መሳጅ ውጭ ከሞክሏል ነው ታዲያ ዛኔ ያክል ነው ሌሎቹ ኢዝሊ ማርኬት ላይ ያሉ ማቴሪያሎችን ገዛቸው አገላግሎ ነው የሚሰጡት። አንድ ነገር ልንገርህ እዚህ ጋር ተንኮል ለምሳሌ ስቲም ሴንተር አለና አንድ ማርኬት ፍራንት የሚባል ሳይንስ ኤዱኬሽን ቴክኖሎጂ ለማጥናት ሲሰጥ ሰው የሰጠው አስራ ላይ እንደዚህ ሰርቶ ሲሆን አለባቸው ኢንሳይድ ኤዱኬሽን ዘ ሳይንቲስት ሌላ ነገር ይሰራል። አርሊ በዘጠነኛ ክፍል ሆኖ ዝሆን ይሰራ ልጅ ውጪ ጊዜያቸውን ከማጥፋት ይልቅ እዚህ መጥተው እንደ ድሮን ይሄኛውም እንደ አርቲፊሻል ሃንድ ነው ኮቪድ ጊዜ የነበረው ይሄ ደግሞ ወሬ ቴምፕሬቸር መለኪያ ነው። ኦን ኦን አለው በባትሪ ነው የሚሰራው። ኦይ ይሰራል ይሄ ባትሪ ወጥ ካለ ይሰራል። ኦኬ ይሄ ኮምፕሌክስ ኮቪድ ሲመጣ ያው ወርድ እንደክ ኢንሳይት ነው የሰጠው። በጣም የሰፕላይ ዲማንድ ከኢንተርንሺፕ ባትሪ አይሰራ ነው ኮምፕሌክስ ማይክሮስኮፕ ቅድም እንዳልኩ ኮምፕሌክስ ነው ማይክሮስኮፕ የሚጠቀመው። ይሄ ሞሶይ ሞስቸር ሴንሰር ነው ዳታ ፊልድ ሲኒየር የሶይል ሞስቸር በላብ ውስጥ ያደረክ በኦቨን አትለካም። ያ እዚሁ ቀጥታ ተለካው ማለት ነው። አንድ ዛጋ ሶላር ፕሮዳክት ሰፕላይ የሚያደርግ ካምፓኒ። አዎ ሶላር ዲማንድ አለ ነው ሶላር ፕሮዳክት ሽጫ ነው የሚሆን ወይስ አፕሊኬሽን ያሰጡልን። እዚሁም ወደ አፋር አካባቢ ስትር ደግሞ ስሞል ስኬል ሬጌሽን ብቻ ብቻ ዋናው ከተመቻለ በጣም ነው የማመሰግነው በጣም ይሄ በእኛ አዲስ ጀነሬሽን ያመጣው ሪሰርች እንደ ካደና
ይሄኛው ደግሞ ነገር ፓሲቲ ላይ ይሰራል። ፓሲቲ ላይ ምን ስራቸው አብዛኛው እዚህ ሴኩሪቲ እና ሪሊቲ ዲቫይስ ነው። አዎ አርቲፊሻል ኢንተለጀንስ ኦኬ ነው። ቢዝነስ ወይ ቢዝነስ አፕሊኬሽን ነው ማለት ነው። ዳታ ኮሌክሽን ወይ ኮንትሮል ማኔጅመንት ኢንተለጀንስ ማኔጅመንት ሲስተም ሶላር ዳስ ካስተመር ሰርቨር ነው ያለው። ዲስትሪቢሽን ነው የሚያክል ማንዳል ነው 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 እዚህ ጋር ስትገባ የተከመነ አገሬ ነው ነው የገባው እንጂ ተማሪዎች ማኮር ሊደር አላቸው። ኦኬ አድሮ በታይ ሲስተም ነው ሊሰራ ሲስተም ማለት ነው። አሃ በዚህ ኤን ሪደር ሚዝዩ ነው የሰሩት ዘውላ ያ ይሄ አይደንቲፋይ እንደሚያደርግ ነው ማለት ያን ነው። ተማሪ አክቲቭ አለ በተለይ ፓንደሚኩና ጦርነቱ ጋር ተያይዞ በነበረ ሰዓት ያው መነካከቱ ነው አስቸጋሪ። ሁለተኛ ደግሞ አላስፈላጊ የሆነ ሰው መጥቶ ተማሪ ነው እዚህ ጋር ያሽምፈት ነው። ስለዚህ በዚህ ነው ዲቴክት የሚታረግ ማን ነው ወጣ ለቸገባ። ከዚህ ቀደም የነበረው የአይዲ ሲስተም ኖርማል ካርድ ነበር። ያው ሳሪ ፓርሌ ሲገቡ ካርድ ኖርማል ወጣ አመሳያሉ ጥቆች ያስገቧቸዋል። ይሄ ከሴኩሪቲ አንፃር ለስ ነው። ምሳሌውን ፌክ አይዲ ሰራ አይሰራ ሶልታ ጦር ነው ባች ያ ምሳሌው እኔ አንዱን ተማሪ አይዲ ያሰርች ተመጣ ፎቶ የራስን አርግ ይመጣ እኔ ትክክለኛ አይዲ ሆነ ነው ታቆ። በዚህ ጊዜ ግን እንዴት ነው ኖርማል ሲስተም የገባ ነው ስማቸው እስከም በሚያውቁ ሰዓት ማነታቸው ስሙ ዲፓርትመንቱ አይዲ ቁጥሩ ያሳያል ፎቶን አይተሰማል አስገባለ ማለት ካፌ። ከዚህ ቀደም ተማሪ ሲገባ የነበረው ደፍተራ ትንሽ ደፍተራ አለቻቸው 10 ፔጅ 10 ፔጅ አላት። ተማሪ ኮስ ሲገባ ቲኬት ነው ይገባ ምሳ ሲገባ ቲኬት ነው ይገባ ስቲል ያንንም ግን ማጨወር ይችላል። ሳላውኛ ተማሪ ያለ 04 ተማሪ ያለ በሳት ፋክ ፋክ ያደረጋችሁ ነው ላጭ ፈትሽው ማጥፋት እንችላለን ቲኬት ረበገችው ዘማ ጓት እንችላለን ማለት በዝነው ጊዜ ግን አንድ ይገባ ዲጂታል ነው ነገር ነገር ማለት ማለት በቃ ኦሬዲ ቲክ ተደርጋለ ዲጂታል ፕላስ ደግሞ ከዚህ ይቻለው ምን ተማለው ብት ላይ ካፌ ያለውን የምግብ ሰፕላይ ማውቃት ይችላል። በዛኝ ውስጥ በኮልድ በድሮ ካርቦሃይድሬት መነበረበት ጊዜ አንዳንድ ተማሪ ትክክል የሚመገባለ የማይመገባል ምሳ አንድ ሺህ ተማሪ ቢሆን ከአንድ ሺህ ውስጥ 400 ላይ ይመገብ ይችላል። እዚ የአንድ ሺህ ምሳት የለበትም። በዚህ ሲስተም ሪፖርት ሰራላ ምሳ የሚመገበው የማይመገበው ስቴት ማርክ ስቴት ማርክ ይችላል ማለት ነው። እንደዛም በዛ ማካኝነት ያለውን ነገር እኛ ከሰፈር እንደሚያስፈልግ መደመር ይችላል ምሳ መታዘጋጃለ ማለት ነው። ሞሬ ይችላል የተሻለ ዶክመንቴሽን አይደንቲፊኬሽን ለተቀራይ እንግዲህ እና እየሰራ ነው እንጂ እየሰራ ነው። አንደኛ ጌት ላይ መቆጣጠር ተማሪዎች ወጥተኛ ካፍቴሪያ ሶስተኛ ይሄ ዶርሚታሪ ደግሞ አሁን አንዳንዴ ወጣ ገባ ያሉኝ ማታ ማታ ፎሎ አፕ ያደርጋሉ። ተማሪ ድሮን ይኖራል ቸከውት ችግር ፈጠራዛ ላይብረሪ እነዚህ ነገሮች ደግሞ ኢንተርቪው ታደርጋቸው የተሻለ ኦኬ ማለት ማለት ይችላል። በጣም ኢንተረስቲንግ ከዛ ከ ግሬዳቸውና ከዋናው ፋይናቸው ጋር ይተያያል የሶስቱም ያመጣ አፕዴት አደርጋለሁ። ኦኬ ተማሪ በተማሪ ቁጥር ከነሳለ ከነሳለ ሲገባ ስለቀጣ ወርዲንግ ነው ወርዲንግ ያው ሌላ ምናልባት ምን ጨምርልኝ የአቴናስ ማኔጅመንት ሲስተም ነው። ኦኬ ጊዜ ኮች ይመጣል እናስ በፊንገር ፕሪንት የሚሰራው ዋጋቸው ግን ትንሽ ኤክስፔንሲቭ ይባል እና ግን ዝም ይከስ ይስተም ያደርግ ነው በቀመሽ ዋጋ ነው የምትወስደው ፕሪንት ነው ዝም ያለው አክሬዲት ነው የፊንገር ፕሪንት እዚሁ ነው ፕሮዲውስ ያደርጋል ይሄ ሁሉ ማለት እዚሁ የተሰራ ነው። ይሄ ተገዛ ከውጭ የገባ ነው የሚመስለው አሁን። ኦኬ ይሄ ኢንተርኔት ፖርት ነው በዚህ ሊገባ ነው። ዋይፋይ ኮኔክት አድርገ ያለው አቴናስ ማየት ይችላል ማለት። ኦኬ ዲጂታል ኤሌክትሮኒክስ ጋር ሰው የቀረሰ ያስቸግራቸው ብዙ መስሪያ ቤቶች አሁን ወደ አሻራ እየተቀየሩ አቴናሳቸው ማለት ነው። እዛው ነው ፈረምን ይግናል ወይ ነው ተባባሪ ባሲውቱ ስታታፕ ነው ማለት ነው። ይባሳት ስለዚህ ይሄ ሪፖርት ሰራለሁ። ይሄ ያንተ ሪሰርች ነው? እኔ አዎ እኔ ሰራሁት። ያንስ ማለት ይበልጣል ይበልጣል። እና ደግሞ ክሬት ነገሮችን ወዳለን ምሳሌ እቺ ማለት ነው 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 ታው ቤት ሰይድ ሳማላኒ ተማሪ ያለው ማለት ምሽዋ ሲስተር በሪሞት እንጣጣለን። ኦኬ ታሪሞት አንጣለን ማለት ስለዚህ ምን አደረኩኝ ማለት ነው እቺን ታክት እንጂ ዲቫይስ ሰራው እንድነው ዲኮደራችን ተሰካታለ የሞባይል አፕሊኬሽን አለ ሞባይል አፕሊኬሽን አማካኝነት የትም ቤት ውስጥ የትም ቦታ ሆነ ዳይሬክትሊ ፖይንት ማድረግ አይጠበቅም። ዶክተር ስለ ኮኔክት ማለት ዲቴል ፕሮግራም እንደፈለገ የሪሞት ይሰራው ይሰራል። የትኛውንም ለትኛውም ትሪሞን ይችላል ቤት ውስጥ የትኛውም ቦታ ጋር ሆነ ዲስታንስ ሊሚት ያደርጋል ባለው ዳይሬክሽን ማለት ነው። አትጨርሳለህ አሁን ከቢአይቲ በምን ላይ ጨረስከው? በኤሌክትሪካል ኢንጂነሪንግ መቼ ነው ያለው? በ2013 ጀመረው ጋር ማለት ነው። እና ያንን የተማርከውን እሱን አሁን ኢምፕሊመንት እያደረገ ነው።
ብዙ ስራዎች አሉ እዚህ ጋር ኮሜንት ያረኳቸው ምሳሌ አፍሪካ ሲስተም አለ የሴኩሪቲ ካሜራ ምሳሌው እስከዛሬ የሴኩሪቲ ካሜራ ከውጭ ይመጣ ያ ግን እንደ ያደረግነው ካንደ ኢንዱስትሪ ጋር ሆነ ሴኩሪቲ ካሜራ ራሳችን ሰርተን ፕሮግራም አድርገን ግን ኤሌክትሮኒክ ሰርተን ገጥመን ጥሩ የሆነ ቪው ያለው እስካሁን እየተቀመጠ ያለ ስራ ሌሎች እንደ ሶፍትዌር ጋር እንሰራለን ምሳሌ ኤሌክትሮኒክስ እና ሶፍትዌር ዲጂታል ሲስተሞች ጋር ዛሬ ለምሳሌ በጣም አመሰግናለሁ። እንግዲህ ያው ቅድም እንዳልኩ ይሄ ፓንል በBiT ውስጥ የሚሰሩ ስራዎችን ለማሳየት ነው። በጣም አመሰግናለሁ ስለሰራችሁ። እሺ ወሩ ለእናንተ። እሺ እሺ እኔ ቴዎድሮስ ይባላለሁ። የድሮ የፖሊግራፊክ ነኝ። 2002 ነው የተመረቅኩት ሲሚላር ዲፓርትመንት አሁን የፖሊ አሉምናይ ኔትወርክ ወጥኝ ለቪዚቲንግ ማለት ነው። ዝማር ኮርስ ማስተማርልኝ በዛ ሱን ያስተማርኩ ነው። አሁን ግን የባህር ዳር ኢንስቲትዩት ቴክኖሎጂ ኢንኩቤሽን ሴንተር ውስጥ ነው ያለው። እናንተ ሰብስባችሁ ብዙ የፈጠራችሁ ነው ያለ ወደ ሪያል ተማምላችሁ ሰባችሁ ነው። እስኪ አንተ ሰፋ ከማንነትና ከምትሰራው ስራ አስተዋውቅ። ያንስ አባ ያሁን ከዚህ ነው የተሰራው። ያሁን አገዳ ነው የሩቆሎ አገዳ ነው አሮስ ገዳ ላይ ሲፈነባን ነው ኢንቦች እንጫው። ይሄ ብዙ ጊዜ ተወድቆ ምጣል ከብት ማለት ነው። ከብት አልፎ አልፎ መዝነቹ ለከብት ይሆናል። ዩቲላይዝ አድርገው ማለት ነው። ከተሰራው ከዛፍ ነው። አዎ ሰው ከሱ ይሄ አንኛ ጥቃ አክሰሰብ ነው። አይዘባት አይዘባ እንደኛ አፕሮች ለዚህ ለማምጣት የሚረዳው አፕሮች ሲጠቀም በቀላሉና ፎቶግራፍ ወታ አምራቹ ዘር መጠቀም የሚችልበት ፓኬጅ ነው። ስለዚህ ምርቶች አጠቃላይ አሁን ይሄ በሙሉ የተሰራ ነው። ከዚሁ ሎካሊ አቫይላብል ከሆኑ ከነዚህ የግብርና ተረፈ ምርቶች አዎ ማርባት ጋር የሚገኙ ሾርት ፓኬጅ ነው። ከዛም የተፈው ተረፈ ለላባ ይቻላል መጠቀም ስለዚህ ከውጪ ከዚህ በኋላ ማምጣት ያስፈልጋል ማለት ነው። እዚህ ማምረት ይቻላል። ይሄ ፊዚብል ነው። በተለያየ ለቻርጅን ለኢትዮጵያ ስታንዳርዶች ነው። ባናማ ካፍ ስታንዳርዶች ኤክስፖርት የሚያደርጉት ነው። ይሁንና ኤክስፖርት ቻው ኤክስፖርት ይችላል። ከማሌዥያ እንደዚህ ለቻገሮች ነው አለ ያመጣ ወረቀት ካርቶን ነው መጠቀም። እዛ ሀገር ውስጥ ነው ለማሸጥ ማሽላው ማንዱስካን ጋር ስለሚለው እዚህ አባ ተመርቶ ካርቶን ነው። ከውጪ መጣቶ አዋሳ ኢንዱስትሪ ፓርክ ውስጥ ተመርቶ ካርቶን ነው። ከዛ ከውጪ መጣና ካርቶን ነው። እሱ እሱ ለማስቀረት የተሻለ ይሻለ ነው። እነሱ ስታንዳርዶች አሁን ይሄንን ምንድነው ይሄንን ሮ ማቴሪያል ነው ያየው ፕሮዳክቱን ይሄ ፓኬጆች ነው ያየው የታለ ምን አይነት ማሽን ነው በኮምፒውተር ነው ዲዛይን የምታደርገው? እንዴት ኬሚካል ሚክሱን እንዴት ነው የምትሰራው? አጠራር ማለት ፋንታሲክ ፕሪንት እንደማለት እንደማለት ፕሪንት እንደማለት ነው። ፕሪንት እንደማለት በኋላነት ግን ፕሪንት ሰርቪስ አለ የሚሰጠው። ይሄንን ጥሪቃ መጀመሪያ ወረቀት ዋና ጥሪቃነት የሚያገለግል ፓክ ነው ባሉ የሚጠራው ጥሪቃን ቀይረዋል። ያን ለማድረግ አሁን ላይ ማኑዋል ነው የምንሰራው። እዚሁ ነው የምንሰራው ለዛናችን ነው። ይሄ ሶፍትዌር ነው ሰሚ ሶፍትዌር ነው ማለት ነው። ስዊት ታጣው ታጣው
ቆንጆ ነው ከታጣ በኋላ ሪፋይን ይደረጋል በጁስ መፍቻነት አለ ለዝዋል እንደዛ ነው ጁስ መፍቻ ሪፋይን ይደረጋል ማለት ሰምሳል እሱ ከመሰለስ በኋላ እዚህ ውስጥ እንደጠብጣው በቢአይቲ በኩል ሆነ እንረዳቸዋለን እንግዲህ ይሄንንም ሪከርዲንግ ወስጄ ያሳይልሃለሁና በጣም አመሰግናለሁ እሺ ቴንክ ዩ ባህር ዳር ዩኒቨርሲቲ ኢንኩቤሽን ሴንተር ነው ብዙ ክሬቲቪቲ ኢኖቬሽን ሚካኤል ሰባሮ አንተ ደግሞ የባህር ዳር ዩኒቨርሲቲ ዲግሪ ሰጥቶ ዘና ዩኒቨርሲቲ ተማሪ ባትሆንም ስራሽ ይሰራል እስኪ ራስን አስተዋውቅና Thank you.
ባትሪ ለምን አልክ? በኢንጂን ለሚሰራ ቤንዚን በቤንዚን ይሄዳል። ስለዚህ ሰው
በእንጨት ነው የሚጋገረው አሁን ትኩስ ሮሚኔሽን ማሬ ዛሬ 20 አመት አሁን 25 አመት በእንጨት ነው አሁን ፋይጌታች ነው ትራክተር ነው እንጀራ ጋር ትራንስፖርት ማረጉ ሌላ ሐሰል ዘው አለ በቦታ ላይ መጋገር ነው ስለዚህ ከንሳታችሁ በኤሌክትሪክ ስለሚሆን ኢንቫይሮንመንታሊን ብዙ እንጨት አትጠቀም ስለዚህ እንጨቶችን አትገኙ እንጨቶች ያ በጣም ማመሰግነው ይሄ አንተ ነህኛው